እንዴት ነው ቅላጼ መሻሻል ያሳየ ነው አይደል በጣም ከቀድሞ በጣም ነው የሚሻለው ቆይ ግን ለምን ነው ለምን ለሚለው ፕሮግራሜ ነው አንድ አዝማሪ ጋብዣለሁ እና የባህል ሙዚቃችን ለምን ያቅሙን ያህል አላደገም የሚል ፕሮግራም ለመስራት አጀንዳ ቀርጫለሁ እና አሁን የባህል ሙዚቃችን ምን ደረጃ ላይ እንዳለ ለማሳየት ነው አየኔ ካዝማሪው ጋር ጃም ለማድረግ ነው እንጂ ወይ በስ ያሁንም ከዚህ ዋሽንት ጋር ትታገላለህ አረ በኋላ ራስህን እንዳያምህ የምን ትግል የምን ህመም ጡመ ዘማይን እያንቆረቆርኩላቸው ነበርኩ ነይ እስቲ ነይ ውዷ ባለቤት እስቲ ነይ ልጫወትልሽ እሺ እኛ መሄድ እንችላለን አሁን እኛስ መሄድ እንችላለን አሁን ሂዱ በቃ ሂዱ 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 ለልጅ አይሆንም ለልጅ አይ እነሱ ፊት ማይሆን ስሜት ምን ልጫወትልሽ ትዝታ ወይ ሳምባሰል ለውዷ ባለቤቴ ደስ ያለህን በስዬ ደስ ያለህን በቃ እንደውም በእኔ ምርጫ አንቺ ሆዬ እሺ አንቺ ሆዬ በቢ ማይነር በቢ ማይነር ይሁን ሂሩት በዚህ ጋር ነው በዚህ ወይ ጨለም ማለብኝ ራሴ እሱ ታቲኝም እንዴ ነብርጣት ወጣት የነብርጣት እዚሁ አርጉት አርጉት እዚሁ በጣም ነው ማመሰግነው በጣም ነው ማመሰግነው እሱ ጋር አርጉት በጣም አመሰግናለሁ አባቡ አባቡ አይደለም ስሜ ምን አባቴ ላርግ ሁለት ልጅ ስራ አዲስም እንዴት አስተውሰዋለሁ ብለህ ነው አባቡ አባቡ አይደለም ስሜ እሺ በቃ እንግዲህ ይጣፋቸዋል እንዴ ማውጫው የኔ ነገር ዋናውን ነገር ረሳሁት መረቃት ተባረኩ እደጉ ተመንደጉ እኛ ይደረስንበት ደረጃ ድረሱ በል የዛሬ ልጅ አይ የዛሬ ልጅ ምን ይደረግ እንግዲህ በሉ እቺ ያሱ ምንድነው ይሄ 10 ብር አራት ትግደርደሩ እንዴ ይጣማችኋል ለመስቲካ ለከረሜላ ለሻይ ለቡና 1000 ብር አምጣ ባክ 1000 ብር የምን 1000 ብር የተሸከምንበት ነው ትቀልዳላችሁ እንዴ ለምን እንቀልዳለን እንዴ ጉልበት አይደለም እንዴ እና 1000 ብር እንድሰጣችሁ ነው እንደውም በጣም በታላቅነሽ ነው እቃው እንኳን 1000 ብር አያወጣም እንኳን ተሸካሚ ደሞኔ አግዙን ብያለሁ እንዴ ራሳችሁ ናችሁ አላሳልፍ ስትሉኝ ምርቃት ፈልጋችሁ መስሎኝ ይሻልኩት አይደል እንዴ አባቡ አባቡ አይደለም ስሜ ታዲያ ማን ነው አባቡ አንተ ነህ እንዴ ጭራሽ ነኝ ማን ነው አባቡ ባለ ሱቁ ነው እንዴ ባክ እንቸኩላለን ነው ለታዲያ ምን ላርግ እንዴ አላችሁኝ እኮ 1000 ብር አለ እኮ 1000 ብር አዎ ታውጂ አንተ ያን ያህል እንዴ እኛ ሙኳራዳ ነበርን ያን ያህል ፋራ ለምን ታስመስሉን አላችሁ እንዴ ያ ተጠየቁን በከፍል ይሻላል ብዙ አታስልፈፈን እንቸኩላለን በጣም ነው ማዝሩ በጣም በጣም ታሳፍራላችሁ ነገሩ በእናንተ አይፈረድም ጊዜው ነው ያው ሀብር 1000 ብር አለ እኮ ለምን ታስለፈልፈናል 1000 ብር አዎ አልከፍልም እንግዲያው ቁርጣችሁን ወቁት አልከፍልም በትከፍል ነው የሚሻለ ምን ልታስፈራራይ ነው ምን ልታረገኝ አልከፍልም አረ አዎ እንደዛ ነው አዎ እንደዛ ነው ከኛ ጋር ልባት ጋባ ጥሩ ነው
አለ በለዚያ ግን አለ በለዛ ምን መፈጠር እንድጠላ ነው ምን አደረግ ህግ ያለበት ሀገር መኖራችን ነው ረሳችሁት እንዴ አራ በጣም ጥሩ ቤት የለቃችሁ ሊውጡ ብራችን እንስጣን ነው ታላል እንደውም ፖሊስ ደውዬ ጠራሩ ዳውል ደውል እሺ ቆመና ጠብቀኝ ኢንስፔክተር ቸኮል ኢንስፔክተር ቸኮል አንድ ነገር ልንገር ምን ነው ብራቸውን በሰጧቸው ኖሮ ብለ ካልተሰጠክ ታያለ ደም ባያለቀስክ መታችሁ ብራችሁን ሰዱ ካላልክ ታያለ ደም እንባ ነው መታነባት ደም እንባ ታያለ የሰላም እንቅልፍ እንተኛ መስሏ የሰላም እንቅልፍ አተኛት እንተያያታለ ለዚሁ ልባቸው ነው እንዴ ደርሶ ጉልበተኛ መሆን እኔም በቤቴ ጉልበተኛ ነኝ ውሻ በቤቱ አንበሳ ነው አለ አስኮናኝ መዘረር ነበር ሂሩቴ እኔ እኮ ምን ሆነ ነው ድፍረታቸው እኮ ነው የሚያናድደኝ ንቀታቸው እና አባዬ ነው አረ አይደለም እሳቸው ማምን ያርጉኛል እነኛ ጎረምሶቹ ነው እንጂ የቶቹ ናቸው ጎረምሶቹ እነኛ ዕቃ ይዘውልኝ የመጡት ልጆች ይኸውልሽ ቅድም ሩዝና ዘይት ከሱቅ አምጣልኝ አላልሽኝም እሱን ይዤ ስመጣ ካልያዝን አሉኝ እኔ ደግሞ ሊያግዙኝ መስሎኝ እሺ አልኩኝ ይዘው ከመጡ በኋላ ያመጣንበትን 1000 ብር አምጣ 1000 ብር ታዲያ እና ሰጣቸው ሞቼ ነው ቆሜ ጎበስ እቲ 20 ብር አነሳቸውና ነው እንዴ ደሞ እኔም እንደዛ ብዬ ነበር ታዲያ ምን ነው እንቅልፍ የነሳ ደዛቱብኛ ደም እንባ ነው ምናስለቅስ የተፈጠርክበትን ቀን ነው ምናስረግም አሉ ተዋቸው ምንም አያመጣ እሱ ማምን ያመጣሉ ምን ፈርቼ መስሎሽ አረ ነው አልፈራም እንዴ ፈርቶ ነው ብለሽ እንዳታስቢ ይሄ የፍርሃት ነገር በጭንቅላትሽ ከቶ እንዳይመጣ እኔ ዝም ብሎ ድፍረታቸው አናደደኝ ዛቻቸው ለማንኛውም ጠንቀቅ ይያልክ ምንድነው ተጠንቀቀው አይ ለማንኛውም ዝም ብለ መጠንቀቅ አይከፋ ካልሽ ስነሱ ናቸው ከኔ መጠንቀቅ ያለባቸው አንዳንዴ ትረሻዋለሽ እንዴ ማንነቴን እንዴ ረሳሽው እንዴ ማንነቴን እኔ አደገኛ ሰው መሆኔን ረሳሽው ኧረ ረሳሁትም በስዬ ቅጽል ስም ራሱ ዴንጀሩ አይደል እንዴ ታዲያ በስንቱ ዴንጀር ቀጣው ዴንጁ ደንጅ ተኛ እሺ ምንድን ነው በሩን ቆልፈሽዋል አይደል ልጆቼ መርህ ማለት ምን ማለት እንደሆነ ካሁኑ ከኔ ካባታችሁ እንድትማሩ ፈልጋለሁ አንድ ሰው ያለው ትልቁ ሀብት መርህ ነው ጤናስ ጤናም ሀብት ነው እንዳታቋርጥ ከዚህ በኋላ እንደጀግና እንድትቆጥሩ ይፈልግ አይደለም ግን እኔ አባታችሁ ለማምንበት ነገር ለማምንበት መርህ እስከ መስዋዕትነት ጥግ ሄዳለሁ ማውርሳችሁ ሌላ ሀብት የለም ማውርሳችሁ መርህ ነው እዲስ
የበስንት ቁጣው ቤት ነው? አዎ። አርናቂዎቹ ነበር ስጡት አድርስልኝ ብሎ ላኩ። እኮ ተቀበል እንጂ እየሰማሽ ይሩቴ አድናቂዎች የስጦታ ልከውልኝ ነው እንደሁን አባቴ ላርጋቸው ያደም ለው ይሆናል እሱ ነው ስጦታ የሚልክልኝ አረ በስዬ ምናልባት እነዛ ልጆች እንዳይሆኑ እንዴ እነሱ ስጦታ ከታም ጥተው ከባድ ነገር ቢሆን ነው እንግዲህ በካርቶን የላከልኝ ሌላ ነገር እንዳይሆን ይሄ ነገር ፈራሽ እንዴ ይሩቴ እንዴ ባዶ ነው ወረቀት አለው እኮ እንዴ ምን ማረው አንድ ሺህ ብር የምን ደሞ ጎረምሶቹ mybunna.net ተፈጥሯዊ ኢትዮጵያዊ ቡና mybunna.net ብለው ገብተው አሁንኑ ማዘዝ ይችላሉ ቢሲንካ ዋይልድ ኮፊ mybunna.net ዘመናዊ አፓርትመንት እንዲኖሩ ይፈልጋሉ? ሆሴ ሪል ስቴት ቦሌ መድኃኔዓለም ቴሌፊት ለፊት ባለ 23 ወለል ቅንጡ አፓርትመንት ይዘን እየመጣን ነው። ሽያጭ ጀምረናል። በ6966 ይደውሉ። ሆሴ ሪል ስቴት ከቃልም በላይ። ሳሊ ከጠረጴዛ ላይ አንሳለ አየ ጭካኔያቸው ጭካኔያቸውን አየልኝ ምን እንዴ ዘጋድ ፋዘር ፊልም ላይ እንዳለው አክተር የፈረስ ጭንቅላት ቢልኩል ምን ልትል ገና ደግሞ ቀለሚነ ከወረቀት ተላከልኝ ብለ እንዴ እንዴ ትላለ አረ ቀለም አይደለም ደም ነው ምን ደም ነው አረ የቀለም ነው አረ ደም ነው ቀለም ነው እኔ ያላየሁት ፍኔ ቀለም እኮ ነው አይቼዋለሁ እኮ እንዴ ቀለም እንደዚህ ነው ይሄ ደም ነው እኮ ቀይ እኔ ቀለምና ደም አላቀም እንዴ ቀለም ነው እንዴ ግን ምንድነው እኔ ደም እንዲመስለኝ ነው ቀለሙን የሚያረጉት አዋናው በቀለሙ ተስማምታ ይሁን እሺ ይሁን ስማቸውን ማን ነበር ያልከ ኦይ ኢንስፔክተር ከድንጋጤ ጋር ከስራ ጋር ከሁለት ልጆች ጋር እንዴ ነው ስማቸውን ማስተውሰው ያንዱ አባቡ መሰለኝ አባቡ እርግጠኛ ነህ አባቡ ነው አዎ እንደዛ ስለው ነበር ለምን አልኩት አባ የሱ አይደለም ይሄ ባለ ሱቁ ነው አባቡ ተሆነ ያላስተውስም ግን አይደለም ኢንስፔክተር እንዴ ያሉ እንክርዳዶች እንደዚህ ሰው ሲያሰቃዩ ዝም ማለት እናንተ እርምጃ መውሰድ የለባችሁ እንዴ እስከ መቼ ነው እንደሚፈነጩብን ቆይ እነሱ እንደላኩልህ በምን አወቃል ሌላ ማን ይልክልኛል እንዴ እንደተባለው አድናቂዎች ቢሆኑስ አድናቂዎች ደም ይልኩልኛል ቀለም ቀለም እሺ ደም ለማስመሰል ቀለም አስነከተው ይልኩልኛል እኔ ምን አቃለሁ እንዴ አንተ ነው ልጠይቀኝ እንጂ እንዴ እንዴ ምን ነክቷቸው ነው አድናቂዎች ቀለም የሚልኩልህ እንዴ ሰሞኑን ሬዲዮ ላይ ቤቴን ቀለም አስቀባለሁ ብላል መሰለኝ አረ ያላልኩም እሺ ቀለሙ ይቀር 1000 የሚለው ሲተጻፈው እሱ ማስረጃ አይሆንም አይ እሱም እንደተባለው 1000 ጊዜ ነው ምናደንቀ ለማለት ተፈልጎ ሊሆን ይችላል ነገሮችን ለምን በቀናነት አታይም በስንቱ ፖዚቲቭ ቲንኪንግ በስንቱ ያውኒ እንደ ኢንስፔክተርነት የምነግረ ያው ሰዎቹን ልትከስፈልገ መተከሆነ በቂ ማስረጃና አሳማኝ ምስክር ያስፈልጋል ያው እንደ ጉርቤት ቸኮልን ሆኝ ስነግረ ደሙ ያው ለምን አትስማሙ ተስማሙ ነው የሚሻለው ተደራደረብት ከፍላቸው ነው የሚሻለው ጊዜን ከነሱ ጋር ለምን ታጠፋል 5 ሳንቲም አላረጋ 5 ሳንቲም አልከፍልም አዎ ስራይንም ጥዬ ቢሆን ይሄ ማስረጃና ምስክር ያልከውን ፈልግ ያመጣልሃል ጥሩ እንዴ በስንት ቃን ረስ አይ ላንተ እኮ ነው ያመጣውልህ ኤግዚቢት አይሆንም አይሆንም ማለት እንደ ኢንስፔክተር ነው እንደ ጎረቤትነት እንደ ኢንስፔክተር ቲ 1000 ብር እንዲሁን ይበላ እውነት እኔ በስንቱ ቀጣው አይደለም ካልሰራውላችሁ አያቆኝም በስንቱ ዴንጀር ቀጣው ይባላል
ምን አተነፈሰው ደሞ አትፍጠን ፖሊስ ጋር መሄድ አልነበረብህም ይሄድ ካለው መንገድ ቀስ ይያል ካሰብበት ነኝስ ነኝ ልጆች የት ነው ለጠፉብኝ እቤት ይሆን ይሄድኩስ ቢለጥፉ ሴትኛው ፍጥነቴ ደሞ አትፍጠን ይለኛል እጅ ጽፋቸው ግን አጣጣሉ ያምራል ከፍለውም ሊያጽፉት ይችላል ፍጠን ይለኛል እንደሌላው አለቃ ስራ ላይ ከሁለት ሰዓት በፊት ቀድማችሁ ተገኙ ብዬ ጫና ማድረግ ነበረብኝ እኔ እኮ ትልልቅ ሰዎች ናችሁ ራሳችሁን ትመራላችሁ ብዬ ነው እንጂ ጫና ማድረግ አቅቶኝ አይደለም አቅቶኝ ነው ኧረ በፍጹም ችግር ገጥሞኝ ነው መንገድ ላይ ነኝ ብሏል እኮ እና ሙዚቃ እየጋበዝሽ ጠብቀኝ የሱ ሰበብ መቻ አጣሁት ያቺን የፈረደበት መኪና ሰበብ ያደርግልኝ መቻ አጣሁት የሱ መላ ሰው እንግዳ ጋብዞ ያረፍዳል ወይ ማኪናዬ ጎማ ተንፍሶ ጎማ ተንፍሶ ኮንዲናልሽ አላልሽ ይፈርደባፍ ይችላል እስኪ ነው አንዳንድ ጊዜ ነው ሰበቀኝ እንጂ በስ በላውን ባክ ቶሎ ቶሎ ትፋሽን ስብና ፕሮግራም እንምራ እንግዳ ማታበላ እሺ እሺ በጣም የሚገርም ነው አድማጮቻችን የተከታተላችሁት ቅኝት አምባሳል ይባላል ትዝታ ነው ትዝታ ነው የሚባለው እንደውም ትዝታ ነው በጣም ደስ የሚል ነው እንግዲህ በስንቱ ዴንጀር ቅጣው ነኝ ቀጥሎ ደግሞ የባህል ሙዚቃችን አንድ አካል ወደ ሆነው ወደ ተቀበል እንገባለን ያዝልኝ እሺ ተቀበል ተቀበል ድገሙ ድገሙ እሺ ያልካ ድገሙ ድገሙ ምንም እንኳን የመኪናዬ ጎማ በስለት ወይም በሌላ ነገር ቢተረፍስ በልኝ ምንም እንኳን ጎማዬ ብትተረፍስ በስለት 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 የሚለው በስለትም አስገባ ወይም በሌላ ነገር ባልታወቀ ነገር ምንም እንኳን ጎማዬ ተተነፈሰ በስለት ስለቱ ዋናው ወይ በሹል ነገር በለው ከተባለ በሹል ነገር ብትተነፈሰ በደም ምንም እንኳን ጎማዬ ብትተነፈሰ ድገሙ ጎማዬ ምንም እንኳን ብትተነፈሰ አንላቀቅም አንተ ስራተ ቢስ በልልኝ አንላቀቅም ስራ ተቤስ ለአስር ብር መስንቲ አስር ብር እንደዚህ አድርገ በኃይል የሰውየውን ግንባር መምታት ነበረብህ ምን ላድርግ እኔ እኮ መሸለሜ ነበር ይሄ ብር ላይ ምራቅ ቀብቶ ዘፋኝ ግንባር ላይ መለጠፍ መወገድ ያለበት ጎጂ ለማድረግ ድርጊት ነው ይሄ ጥፍቶ ነው መስንቲ ይሄ ጥፍቶ ነው እንደዚህ ዞሮበት እንደው የት ነው ያለሁት እስከሚል ድረስ ምን ነው መስንቲ አስር ብር ይቅርታ ጠይቀዋለሁ እንግዲህ እኔ ከዚህ በላይ ምን ማድረግ ይችላል ተባክ ይሄ ብቻ አይደለም ከዚህ በፊትም የግልህን የሆድ ብሶት ሬዲዮ ላይ አታውጣ ብዬ ነግሬህ ነበር አንተ ግን አልተውክም ይሄው እስካሁን ድረስ
ለምን በስቲ ለምን ጫን ያለ ነገር እኮ ገጥሞኝ ነው ከባድ ነገር ገጥሞኝ ነው እኮ ምንድን ነው ጫን ያለው ነገር እስኪ ተናገር እንስማው ኩልበተኛ አስቸገረኝ ገለተ አስቸገረኝ ህግ ማይቆጣጥራቸው ሰዎች አስቸገሩኝ ኩልበተኛ አስቸግሮ ያቃል ምን ነካ ይሄ ገና እኮ ይሄን አቋሚን ሳይውት ያስጨንቃቸዋል እንዴ አይ አቋም ሳይሆን ዋናው ልብ ነው ብዬ ነው ማለት ነው ልብ ለምን ትለ አይደለም ልብ ልብ ማካ አንተ በላይ እንደው ምክር እንድትመክረኝ ፈልጌ ነው ይሁን ልብስቲ ደከም ብላት ታይ እሺ ፈርጠም ብለህ ነው መታየቻለህ እና ደግሞ ይሄን ምግብ ብላ ምግብ እንዴት ነው አይበላልህም እንዴ አረ ጠርጌ ነው የምበላው ጉሽ በቃ መብላት ጥሩ ነው ብላ እና ደግሞ ይሄ ስፖርት ስራ ይሄ ክብደት ክብደት አንሳ ደግሞ ሌላው ይሄ ዘፋኝ ግንባር ላይ በቃ አስር መለጠፍን ተው በቃ ይቅርብ ይሄን ደግሞ የግለኝ ሆድ ብሶት ሬዶ ላይ ማውጣቱን ተው ተው በቃ እሱ ይቅርብ እንዳልከኝ አድርጋለሁ እሺ በቃ አሁን ስራ አለብኝ እሺ እኔ መኪናዬ መንገድ ጠረ ሰበብ ቀይር በስንት ሰበብ ቀይር እሺ እሺ የቀያየር ከተጠቀም እሺ እንዴ ምንድነው አንድ ሰበብ ላይ ችክ ማለት እሺ በቃ ቀይር ሰበብ ዘብ ቆየ ይቆጥባል እንጂ ሰበብ ይቆጥራል እንዴ እሺ ቀይራለሁ ሰበብም ቢሆን እሺ ሰላም ዋል አደረሰው ተማረ ሰላም አደረሰ ጌታ ባረክ አሜን አመት አመት ያድርስ ልጄ ቦሌ ጊፍትስ የደስታ ማዕከል ከቤት ሆነው ይማሩ ከቤት ሆነው ይስሩ እኛ ዘንድ ተመረው ከቴክኖሎጂው ዓለም በብቃት ይቀላቀሉ አላማችን ፕሮፌሽናል ባለሙያ እንዲሆኑ ማድረግ ነው ታርጌትድ Technology Institute. እማ ቡናው መፍጠን አይችልም እንዴ? ነገ ጧት ኮንቴምፖራሪ ዳንስ ለመምር ስላለብኝ በጊዜ ግብቼ መተኛት ፈልጌ ነበር። እህ? አረ ቡናዬን ቀስ ብዬ ላፍላት ታጣድፈኝ? እዴ? ከቸኮል ግባነተኛ። አይ ካቦል እስከ ሁለተኛ ያለው ርቀት ገርሞኝ ነው እንጂ ስማ ሳላከተ ማልተኝ ነው። እንደምን አመሻችሁ? እንዴት አመሻችሁ ማዬ? ደህና እግዚአብሔር ይመስገን። የመሸበት ታሳድራላችሁ? ወይ እናቴ። ሄሩት ያደገችበት ቤቷ ነው። እኔስ? ምን ነው ደህና ሄሩት? ይሄ ምን? በደህና ነው አባዬ። በሰላም ነው። በዚህ እኮ አንድ ጉዳይ ገጥሞት ሊያማክራችሁ ነው አብረን የመጣነው። አዎ እንደ ቤተሰብ ሰብሰብ ብለን ምነግራችሁ ነገር ስላለኝ ነው። እቺን ማረቄ አማ የቆረምሶቹን ነው ሰምተነው አልኩ። ከሰማችሁ እንዴ ሙሉ ቀን ምን ስራ አለው? አዎ እኔ ወሬው ወደ እኔ መጣ እንጂ እኔ ወደ ወሬው አልሄድኩም። ይሄን ያለማ ወሬኛ አታርጉም። አይ በቃ ጉዳዩን ከሰማችሁት እንግዲያው ግድ የለም ስለ ቤተሰብ አንድ ነገሮችን ብዬ ልጀምር። ቤተሰብ የሀገር ምሰሶ የሆነ ትልቅ ተቋም እንደሆነ ጥናቶችንም ዋቢ አድርገው መዛግብት እንደሚያስረዱ ጸሐፍት ያትታሉ። እና የኛም ቤተሰብ ለየት የሚያደርገው ይሄ አንድነታችን መተባበራችን በክፉም በድጉም አብረን መቆማችን አይደል እንዴ? ሙሌ እቺን አሁን ያልኩትን አባባል የሚያጠነክር እስቲ ከአበው አባባል እንስሶች ሚጉጡት አንድ ሳር ፋንድያቸው ግን ለየቀ። ምን ሆነ ነው ሙሌ? የኔን ሐሳብ የሚያጠናክርልሃለው ጭራሽ ስለ ፋንድያ ታወራለህ? መቼም ስለ ፋንድያ ካንተ የተሻለ የሚያውቅ የለም። ስለሱ ልታማክረን ባይሆን መጣሁ። አረ በጭራሽ አይደለም። እንደ ቤተሰብ ከኔ ጎን እንድትቆሙ ለመጠየቅ ነው የመጣሁት። እሺ እንዴት እንቁ? ያው እናንተ ብዙ ዘመን እዚህ ሰፈር እንደመኖራችሁ በእድሜ ማንጋፋ ስለሆናችሁ ሰዎችም ዘንድ ያላችሁን አክብሮት በመጠቀም እነኚህን ጎረምሶች ስርዓት በማስያዝ ከሌሎች ማግሌዎች ጋር ተባብራችሁ እልባት እንድታደርሱልኝ ነው የፈለኩት። በስንቱ እኛን ከማዘዝና ችግር ውስጥ ግቡ ከማለት የጠየቁን ገንዘብ ከፈለብት ትገላግላችሁ አይሻልም?
ገንዘቡን ከሰጠሁማ ወንብድናቸውን ተባበርኩ ማለት ነው። ይሄን እኮ ነው ለማስቆም እየሰራው ያለሁት። ይሄ እኮ ለብነት ነው፣ በጉልበት የሰው ላብ መዝረፍ። ይሄንን አብረን እንታገል እያልኩ ነው ያለሁት። እናዋጣለህ ብሩ? እኔ ብሩ መቸገረኝ እያለ ያለው ነገር እኮ እውነትነት አለው እንዴ? ማንንም ጉልበተኛ ተነስተው ጉልበተኛ ልሁን እያለ የሚፈልገው ነገር የሚያገኝ ከሆነ በስዬ እንዳለው እኛ ተባብረን ካላስቆም ነው። ቆይ ማን ነው የሚያስቆም? አሳባችሁ ባልከፋ። ነገር ግን የዘንድሮ ልጆች ሽማግሌ አያከብሩ እና ባደኩበት በተዳርኩበት መንደር ውስጥ እኔ መዋረድ አልፈልግም። ስለዚህ እኛን ባታስገቡን ይሻል ብዬ ነው ማስበው። ጉልበተኛን ማስታገስ የህግ ስራ እንጂ የኛ ስራ አይደለም። ወይ ህግ! አንዳንዴም ግንባር ለግንባር መቅጠሙም ጥሩ አይደለም። አንዳንዴም ጀግንነት የሞኝን ጊዜ ብልጥ ሆኖ በብልሃት ማለፍ ነው። አረ ቡናዬን አስረሳኸኝ። እና ልጆቻችንን ምንድን ነው የምናስተምራቸው? ጉልበተኛ በመጣ ቁጥር የፈለገውን እሺ በሉ ታዘዙ፣ መብታችሁን አታስከብሩ ነው የምንለው? ምንድን ነው የምናስተምራቸው? ነገር አታወሳሰብ ክፈል በቃ። ሁሉም አውቆ እንዲኖር ሰብአዊ መብቱን አለ ዘፋኙ። ለማንኛውም በሴ እኔ ከጎን ነኝ፣ በማንኛውም ነገር ከጎን ነኝ። ግን ያው ከጎን ነኝ ስል በጸሎትና በሐሳብ ነው እንጂ እዚህ ነገር ውስጥ እጄ የለበት። ተቡት ተቡት፣ ችግር የለም። እኔ ግን ከአቋሜ ፍንክች አልልም። ንቅንቅ መብቴን እንዴት እንደማስከብር ታያላችሁ። እቺን በጎረምሶች እጅ የተጨናነቀች እቺን መንደር ነፃ ያላወጣሁ እንደሆን እኔ በስንቱ አይደለሁ። ከኔ ቤት የነፃነት ጎህ ሲፈነጥቅ ቆማችሁ ትመሰክራላችሁ። ድረቦቅ በቃ እቺን አረቄ ማታገኟት። አንቺ ረጌ እስከ መጨረሻዋ ድረስ እታገላለሁ፣ እስከ መጨረሻዋ የደም ጠብታ። አይ የደም ጠብታ የሚለውን እንኳን ቶ የላብ ጠብታ በሚለው ይስተካከልልኝ። እቺ የደም ጠብታዋን ቁረጣት። ያን ያህል ደም መፋሰስ እኮ የሚያደርስ ጉዳይም አይደለም። በጊዜ ተነስተ ነው ወይስ አልተኛም? የምን መኝታ? ስራ ላይ ነኝ። ይህን ያህል አንቺ ለምን ተነሳሽ? እኔማ አጠምቶኝ ነው። ጎሽ፣ እንደውም ከተነሳሽ ታግዥኛለሽ። እነኛን ጎረምሶች ከዚህ ሰፈር ጠራርጎ ለማስወጣት ፊርማ ለማሰባሰብ ፔቲሽን ለማስፈረም እየሰራው ነው። እንደዚህ ይደረጋል እንዴ? ለምን አይደረግም? ይደረጋል እንጂ ሰው የኔን ነፃ አውጭነት እየጠበቀ ነው። እችን ቀን ነበር በናፍቆት ሲጠብቅ የነበረው። እኔ ደግሞ ነፃ አውጠዋለሁ ለአንዴና ለመጨረሻ ጊዜ። ጤና ይስጥልኝ። ሰላም ነው? ደህና ነው። በጣም ለአስቸኳይ ጉዳይ ስለፈለግኩት ነው። እዚህ ሰፈራችን የሚያስቸግሩ አሉ አይደለም? እነኚህ ዱርዬዎች፣ እነሱን ስርዓት ለማስያዝ እንደ ሚዲያ ሰውነቴ ፊርማ እያሰባሰብኩ ነው እና ልክ እናስገባቸዋለን። ስለዚህ የድጋፍ ፊርማ ነው። ይህንን ነገር ነዋሪው አብሮ መስማማቱን ለማሳወቅ ፊርማ ስላስፈለገኝ ነው እና እዚች ላይ ስሞንና ፊርማውን እና ጊዜ ስጠኛ። ታዲያ አንድ ሁለት ቀን አንድ ሳምንት ስጠኝ ጊዜ። ለምን? ለፊርማው ነው እንዴ? ሁለት ሳምንት ምን ያደርጋል? አንድ ሳምንት ስጠኛ ፊርማ አይደለ እንዴ? ሀሳቡ ገብቶታል አይደል? አዎ ገብቶኛል እኮ። እሱን እደግፋለሁ በሚል መፈረም ነው፣ ሌላ ነገር የለውም እኮ። እሺ አንድ አምስት ደቂቃ እንኳን ላስብበት ስጠኛ እንግዲህ። እሺ አምስት ደቂቃ አስቡበትና እዛው ፈርም። ቆይ ላስብበት። እሺ እሺ። ጋዜጠኛው ነው አይደል?
አዎ ጋዜጠኛው ነኝ በስንቱ ቁጣው ባላለሁ እዚ ሰፈር የታወቁ ጋዜጠኛ ነኝ ግል ለምን ለምን ግል ለምን የፕሮግራም ስም ነው ግል ለምን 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 እላለሁ አዎ ምላሽ እንዲያገኝ ሰው ለጥያቄው ምላሽ እንዲያገኝ ለምን እላለሁ ኮ ለምን ለምን የመረጥኩትማ ሰው እንዲጠይቅ ነው ዝም ብሎ የተባለውን ሁሉ ከመቀበል እንዲጠይቅ አዋቂ ማህበረሰብ ለመፍጠር በማለት ነው ለምን የሚለውን የመረጥኩት ግን ለምን ዋሽንትይ እስቲ ንገሪ እስቲ አንደበት አውጥተሽ ተናገሪ እስቲ እህበይ እስቲ መስክሪ ሰው ሁሉ ፊቴ ላይ በሩን ሲዘጋ ብታይ ምን ትይ ነበር ምን ነበር ምላሽሽ እስቲ ላናግርሽ ተናገሪ እስቲ ለዓለም መስክሪ አንተ ጉደኛ ብለህ ብለህ ደግሞ ፊርማ ማሳሰብ ጀመርክ ምን ላርግ ከጎኔ የሚቆም ቤተሰብ ሳጣ ምን ላርግ እረፍ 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 አጥዋ ሰማም አንተ በልን ከወለ ጋ ምንድነው ልጆቹ አንተ ፊርማ ያሰባሰብክ መሆኑ ሲሰሙ እነሱ ደግሞ ከሰፈራችን ይባረረልን ብለው ፊርማ ያሰባሰቡ ነው አይደረገ አይደረግም እንዴ ካደረጉማ ግልጽ ጦርነት ውስጥ ነው ምን ገባው ደግነቱ ግን አምኖም ይፈርምላቸው ይል እንቱን ለመናገር በመጀመሪያ ፈርም ፈርም ብሎ ይነበር አሁንም ከልጅ ባለነት ይልቅስ በከንቱ በከንቱ በስንቱን የማየው ቤት ኪራውን በጊዜ እንደማይከፍል ተከራይ ሲሩትንና ልጆቹን ሳያቸው መፈረሙን ተውኩት ያው ሲሆን ቤተሰብ ወረናል አይደለም ወይኔ በስንቱ ተሸነፍኩ ማለት ነው ያዙኝ ማለት ነው ጄን አየው አይደል አንተ ያመጣሁን ጣጣ ለልጆችህና ለሚስትህ ተረፈ አየው ለልጆቼና ለሚስቴ ስል ለመጀመሪያ ጊዜ ልሸነፍ አይደል እንደ መሸነፍ አትቆጠረው ለቤተሰብ መስዋዕትነት ይከፈላል ይከፈላል አንድ ሺህ ብር ይከፈላል እና ምን ማድረግ አስበሃል ምን አማራጭ አለኝ እከፍላለሁ አንድ ሺህ ብር እከፍላለሁ አይዞ የምትችለውን አድርጋል አድርጋል አይደል እንደውት ከሆነ በከንቱ በስንቱ በአቋሙ ሲጸና አይቼው አላውቅም በርግጥ ህይወት ፍትሃዊ ብትሆን ኖሮ በስንቱ ማሸነፍ ነበረበት ግን ምንም ማድረግ አይቻልም ሽንፈትን በጸጋ መቀበል ነው እንደምን አላችሁ ልጆች እንዴት ናችሁ ለምንልኝ ብሎ ላኩ አይ አላለኝ ባይልኝ ግን ነገሩ ይሄን ያለ እናንተ ማክረር የለባችሁ ትንሽ አልበዛም ጥሯል የጠየቃችሁት ምን ያህል ባሆን የምችለውን ያህል ሰጣችሁ ይችላልው ከዛ በፊት ግን የምታደርጉልኝ ነገር አለ ምን አንድ ሁለት ሶስት አራት አምስት ስድስት ሰባት ሁለት መቶ ሁለት አራት ስድስት ሰባት ስምንት ዘጠኝ አስር እኔም ብሎ ባለ አቋም እኔም ብሎ ደግሞ ጀግና
لما يربى برس انسفسف ما يهون نجر ليلى يطمطم يعرفكوت من ما رباو صوني كفتنو ايولاچو منم انتنا ياسفلك كلو نجر بنجرسو نو مشارو እያረግነው ያለነው ነገር መቆም አለበት ማለት እልህ ለማንም ሳይጠቅም ለማይረባ ገንዘብ ብለን ህይወታችን ላይ አጉል ነገር ባናመጣ ጥሩ ነው ጥሩ ነው አስማ ጥሩ ነው ብሩን ተሳነው እ ተሳነው ከዚህ በኋላ አስማችን እንዴትም እንዳታነሳ እኛም ያንተን ስም አናነሳ አላነሳም ለምን አነሳለሁ አላነሳም መልካም ጨረስን መሰለኝ አዎ ጨረሰናል ጥሩ አይ አይደል የመጨረሻውን ሳቅ እኛ ነን የሳቅ ነው አየህ ባቋም የመጽናት ዋጋው አየህ ተካሪ አየህ ጀግንነት እንኳንም እናቴ እኔን ወለደች ወላድ በደባብ ትይት ከወለዱ አይቀር እንደኔ አይነቱን ተከብሮም የሚያስከብር ጀግና ነው በስንቱ ዴንጀር ቀጣው ያሉኝ ወደው አይደለም አገኘኝ እርግጥ ነው ሁላችሁም በፍርሃት ተሸብባችሁ ስትንቀጠቀጡ ነበር ግን ቀን ጀግናሁን ብሎ ከዚህ ሁሉ ሰው መረጠኝ የጽናት ጥንካሬ መሸነፍንም ቢማለቴ አልበገርም ባይነቴ ከኔ አልፎ ለናንተ ለቤተሰቦቼ ክብርና ኩራት አጎናጽፏል ከዚህ በመቀጠል ስለ ዓላማ ምንነትና የዓላማ ጽናት በስንት እንደሚከፈል ገለጻ አረግላችኋለሁ ጀግናው እነሱን ገለጻላችሁ እኔ ጀልተኛ ግን እኮ ዋናው ዓላማ እኮ እርሶን ስለ ዓላማ ጽናት ለማስተማር ነበር ግን እሺ ከደከሙት ሂዱ ይተኙ እንዴ እንዴ አራ ወዴት ወዴት ቁጭ በሉ ቁጭ በሉ ሌሎቻችሁ ማትፈልጋለሁ ቁጭ በሉ እንደውም ለእናንተ ነው የሚጠቅመው ሄሮተዬ እግዚአብሔር ያጽናችሁ አብሮ ያጽናን አብሮ ያጽናን እሺ ከዚህ በማስከተል ስለ ዓላማ ምንነትና ስለ ዓላማ ጽናት አይነቶች በ43 ደቂቃ ምናልባት ትንሽ ሽርፍራፊ ሰከንድ ልወስድ ይችላልው ገለጻ አረግላችኋለሁ ጻሐፍት ዓላማ ጽናትን በ3 ይከፍሉታል ዓላማ ጽናት 1